በተጠናቀቀው አመት ህዝቦች ለዘመናት ሳይነሷቸው የነበሩ የማንነት ጥያቄዎች ህገ መንግስታዊ ስርዓቱን ተከትሎ በሰላማዊ መንገድ ምላሽ ማግኘታቸውን የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናግሯል። በኢትዮጵያ ዘላቂ ሰላም በመፍጠር ብልጽግና ለማረጋገጥ በሁሉም ክልሎች ዜጎች በማንነታቸው ሳይገፉ ተገቢውን ውክልና እንዲያገኙ እየተደረገ መሆኑንም ተናግሯል። በማዕከላዊ ኢትዮጵያና ደቡብ ኢትዮጵያ ክልሎች ከዞን እስከ ክልል ባለው መዋቅር የሚሰጠው ውክልና ለሌሎች ጥሩ ተሞክሮ እንደሚሆን ጠቅሰዋል። አንስተኛ ቁጥር ያላቸው ብሔር ብሔረሰቦች ውክልና በተመለከተ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ እና ማዕከላዊ ኢትዮጵያ ለኢትዮጵያ ብሔር ብሔረሰቦች ምሳሌ ናቸው። የኢትዮጵያ ብሔር ብሔረሰቦች ውክልናቸው ተረጋግጧል ብለን መናገር ከተቻለ በእነዚህ ክልሎች ያለውን ከማይቻለ ይህ በነገራችን ላይ በሁሉም ክልሎች ነው። አማራ ክልል ያሉ ብሔር ብሔረሰቦች ተወክለው ነው ያሉት። ኦሮሚያ ክልል በክልሉ ውስጥ ብዙ ማይነገርለት ግን ደግሞ ውክልና ያላቸው ብሔር ብሔረሰቦች በርካታ ናቸው። ብዙ ማይነገርለት ሶማሌ ክልል፣ አፋር ክልል የመሳሰሉት እና ስለዚህ በሁሉም ክልሎች በተቻለ መጠን ዜጎች እንዲወከሉ በማንነታቸው እንዳይገፉ ለማድረግ እየተደረገ ያለው ስራ ተጠናክሮ ነው መቀጠል ያለበት። ይህን ካል በኋላ የሚጎል ነገር ካለ በጥናት እንለየዋለን። በአጠቃላይ የማንነት ራስን በራስ የማስተዳደር ጥያቄዎች በተገቢ መንገድ ምላሽ እያገኙ መሆኑንም ገልጿል። በክልሎች መካከል ያለው የወሰንና ማንነት ጥያቄ በተመለከተም ምክር ቤቱ በህገ መንግስቱ መሰረት በዲሞክራሲያዊ መንገድ ለመመለስ ዝግጅቱን አጠናቋል ብለዋል። በክልሎች መካከል ያለው የወሰን የማንነት ጥያቄዎች በተመለከተ እኛ ስራችን ጨርሰናል። ቋሚ ኮሚቴው ስራውን ጨርሷል። ክልሎች ክልላቸውን ሰላም አርጉ ሪፈረንደም ለማካሄድ ሌሎች ህገ መንግስታዊ ውሳኔ ለመወሰን ዝግጁ ከሆናቸው ውይከል። አለበለዚያ ግን ሪፈረንደም ካካሄድ ምርጫ ነው የምታካሄደው። ምርጫ ስታካሄድ ሲቪሊያንስ ነው ስምር የሚወስዱት። ስለዚህ ሰላም በሌለበት ሁኔታ ሪፈረንደም ማካሄድ አንችልም። ሰላም ቢታጣ እያደረገ ያለ ኃይል አደብ እንዲገዛ በማድረግ እዛ አካባቢ ላይ ስራ እንድንሰራ ምቹ ሁኔታ ካፈጠራችሁልን ፌዴሬሽን ምክር ቤትና ቋሚ ኮሚቴ ዝግጁ ነው ስራው ለመስራት።